እንደ ታሪኩ የገዘፈው የዓድዋ ድል መታሰቢያ በውጭ አገር ዜጎች መጎብኘቱ ቀጥሏል። በአዲስ አበባ ከአፍሪካ ህብረት ዲፕሎማቶችና ከኢትዮጵያ መከላከያ አዛዦች ጋር የሥራ ውይይት ያደረጉት የፊንላንድ መከላከያ ልዑካን በፊንላንድ ኤምባሲ ጋባዥነት የዓድዋ ድል መታሰቢያን ጎብኝተዋል። ልዑካኑ በጉብኝታቸው መታሰቢያው በውስጡ ከያዘው ታሪካዊ እሴት ባሻገር ለተለያዩ አገልግሎት የሚውሉ የኩነት ማሳለጫዎችን የያዘ መሆኑን ለመረዳት መቻላቸው ተገልጿል። የጎበኘሁት የዓድዋ ድል መታሰቢያ በአይነቱ ለየት ያለ ነው። በውስጡ ከያዛቸው ታሪካዊ ቅርሶች ባሻገር የመሰብሰቢያ አዳራሾች፣ ማዘውተሪያዎችና መዝናኛዎችን አስተውያለሁ። ይህ ድንቅ ነው። ይህንን ጠብቆ ማስቀጠል ያስፈልጋል። ቆይታዬም ጥሩ ነበር። የዓድዋ ድል ከሀገር አልፎ አህጉረ አፍሪካን የሚሻገር ታሪክ ያለው መሆኑን የሚናገሩት በኢትዮጵያ የፊንላንድ ምክትል አምባሳደር ላሪ ፔልቶኒን የዓድዋ ድል መታሰቢያ ብዝኃነትን ለማስተናገድ እንቅፋት የሚሆኑ ጉዳዮችን በማስወገድ አንድነትን ለማጠናከር ጠቀሜታው የጎላ ነው ብለዋል። I have understood during my time and work in Ethiopia is that the የዓድዋ ድል መታሰቢያን መጀመሪያ ከኤምባሲ የስታፍ አባላት ጋር ጎብኝተናል። አሁን ደግሞ ለሁለተኛ ጊዜ ፊንላንድ እንግዳዬን ይዤ ነው የጎበኘሁት። እጅግ ያምራል። እንደ ኢትዮጵያ ላሉ ብዝኃነትን ላቀፉ ሀገራት ደግሞ የውስጥ ችግር እልባት ለመስጠት ፋይዳው ከፍተኛ ነው ላለሁ። በከተማዋ በአጭር ጊዜ ፕሮጀክቶች ተጠናቀው ለአገልግሎት ክፍት መሆናቸውና ከጊዜ ወደ ጊዜ እያደጉ ያሉ የልማት ስራዎችም አበረታች በመሆናቸው ተጠናክረው እንዲቀጥሉ ሀሳብም ተሰንዝሯል። የህዝቦች መገለጫ የሆነው የዓድዋ ድል መታሰቢያ በአጭር ጊዜ ተገንብቶ ለአገልግሎት ክፍት መሆኑ ሌሎች የልማት ስራዎችንም በተመሳሳይ ለማጠናቀቅ ጉልበት የሚፈጥር ነው። እንደዚህ አይነት ተግባራት ሀገራዊ አንድነትን ለማጠናከር ጠቀሜታቸው ከፍተኛ በመሆኑ አጠናክሮ ማስቀጠል ያስፈልጋል።